ሰላም ሰላም ውድ ተማሪዎችና የዚህ ቻናል ተከታታይ ቤተሰቦች ሰላማችሁ ይብዛ ያልኩኝ ወደ ዛሬ ትምህርት ተገባለሁ። ዛሬ ትምህርታችን ማክሲመም ግሬዲየንትስ ፎር ዲፍረንት ሚንስ ኦፍ ትራንስፖርት የተለያዩ አይነት ትራንስፖርት ምን ያህል ከፍታን ይወጣሉ የሚለውን ሐሳብ እናያለን ማለት ነው። በአለማችን ላይ ብዙ አይነት የትራንስፖርት ሚንሶች ወይንም መንገዶች አሉ። እነዚህ የትራንስፖርት ሚንሶች ራሳቸው የሆነ ከፍታ የመውጣት አቅም እንዲሁም ጉልበት አላቸው። ለምሳሌ ትሬን ብንወስድ ወይንም ባቡር ብንወስድ 2% ከፍታ የመውጣት አቅም አለው ወይንም 1.2 ዲግሪ ከፍታ የመውጣት አቅም አለው። ይሄ ማለት 2% ማለት 200ኛ ሲባዛ ማክሲመም ዩዝ ኦፍ ግሬዲየንት ደግሞ ዲግሪ 60 ነው። ዘን የዚህ ዲግሪ ስንሰራው 1.2 ዲግሪ ይመጣል። ሌሎች ዲግሪዎችም በዚህ ሚንስ እናባዛቸዋለን ማለት ነው። ሌላኛው ኦርዲነሪ ካርስ። እነዚህ ኦርዲነሪ ካሮች ደግሞ 25% ከፍታ የመውጣት አቅም አላቸው ወይንም 15 ዲግሪ ማለት ነው። 15 ዲግሪ ስንል 15 ዲግሪ ማለት ወይም ይሄን የምናገኘው 25/100 ሲባዛ በ60 ዲግሪ 15 ዲግሪ ይሆናል ማለት ነው። በሶስተኝነት የምናየው ፎር ዊል ድራይቭ ካርስ ብለን የምንጠራቸው ናቸው። እነዚህ ደግሞ 30% ከፍታ የመውጣት አቅም አላቸው ወይንም 18 ዲግሪ ማለት ነው። ይሄ ማለት 30/100 ሲባዛ በ60 18 ዲግሪ ይሰጠናል። ማን አፕ ዊዝአውት ሰፖርቲንግ ሃንድስ የሰው ልጆች እጃቸውን ሳይጠቀሙ ከፍታ የመውጣት አቅማቸው 45% ወይንም 27 ዲግሪ ከፍታ ይወጣሉ። 27 ዲግሪ ያገኝ ነው 45/100 ሲባዛ በ60 እኩል ይሆናል 27 ዲግሪ ይሆናል። ባይስክል ወይም ሳይክሎች 10% ከፍታ የመውጣት አቅም አላቸው ወይንም 6 ዲግሪ። ይሄ ማለት 10/100 ሲባዛ በ60 ዲግሪ ማለት ነው። ይሄ ማለት 6 ዲግሪ ይሰጣል ማለት ነው። ስለዚህ እነዚህ ሚንስ ኦፍ ትራንስፖርት ወይንም የትራንስፖርት አማራጮች ይህን ያህል ከፍታ የመውጣት አቅም አላቸው ማለት ነው። በቀጣይ የምናየው ግሬዲየንት እንዴት አድርገን ካልኩሌት ማድረግ እንችላለን፣ ሮድ ሌንግዝ እና ሬልዌ ሌንግዝ እንዲሁም ግሬዲየንት እንዴት አድርገን ካልኩሌት አድርገን ማግኘት እንችላለን የሚለውን ሐሳብ እናያለን ማለት ነው። ግሬዲየንት ማለት የአንድ መልክዓ ምድራዊ አቀማመጥ ተዳፋትነት ወይንም ዳገታማነት መሆን ማለት ነው። ስለዚህ ግሬዲየንት እኩል ይሆናል ጂአር አልቲቲዩድናል ዲፈረንስ ኦቨር ማፕ ዲስታንስ። አልቲቲዩድናል ዲፈረንስ ማለት በሁለት ከፍታዎች መካከል ያለ ልዩነት ማለት ነው። ማፕ ዲስታንስ ስንል ደግሞ ካርታ ላይ ያለ ርቀት ማለት ነው። ስለዚህ አልቲቲዩድናል ዲፈረንስ ስንሰራ ኤዲ እኩል ይሆናል ሃየር አልቲቲዩድ ማይነስ ሎስት አልቲቲዩድ አድርገን እንሰራለን። ይሄ ማለት በቁጥር ስናየው ለምሳሌ እዚህ ማፓችን ላይ ቱ ፖይንት ዲ ሎኬትድ አት ዘ ፉት ኦፍ ዘ ኖርዘን ፕላቶ ኢን ኢትዮጵያ አት አልቲቲዩድ ኦፍ 1000 ሜትር ቢ ላይ ያለው ደግሞ 3500 ሜትር ይሆናል። እንግዲህ ከትልቁ ላይ ከ3500 ላይ 1000 ስንቀንስ 2500 ሜትር እናገኛለን። ይሄ አልቲቱዲናል ዲፈረንስ ተብሎ ይጠራል። ሶ ኤግዛምፕል ስናይ ቱ ፖይንት ዲ ሎኬትድ አት ደ ፉት ኦፍ ደ ኖርዘርን ፕላቶ ኢን ኢትዮጵያ አት አን አልቲቱድ ኦፍ 1000 ሜትር ኤንድ ቢ ሎኬትድ አት 3500 ሜትር አር ቱ ቢ ጆይንድ ዊዝ ኤ ሮድ ኤንድ ሬልዌይ። እንግዲህ ፖይንት ዲ እና ፖይንት ቢ ከፍታቸው ይሄን ያህል ነው። ነገር ግን በእነዚህ ቦታዎች መካከል የመንገድና የባቡር ዝርጋታ አለ ወይም የባቡርና የመንገድ የመኪና መንገድ አለ። ስለዚህ ምን ያህል ርቀት አላቸው የሚለውን እናያለን ማለት ነው። የመጀመሪያው ጥያቄያችን ዋት ኢዝ ዘ ሌንግዝ ኦፍ ዘ ሮድ፣ የመንገዱ ርቀት ምን ያህል ነው ከፖይንት ቢ እስከ ፖይንት ዲ። ጊቭናችን ስናይ ወይንም ግሬዲየንት ኦፍ ካር እንግዲህ
መንገዶች የሚጠቀሙት አብዛኛውን መኪኖች ናቸው። ስለዚህ gradient of car is equal to altitudinal difference over ground distance. Then gradient of car ቅድም ባየነው example ወይም table መሰረት 25% ነው። ስለዚህ gradient gr እኩል ይሆናል altitudinal differenceአችን 2.5 ኪሎ ሜትር ሲካፈል ground distance ይሆናል። 2.5 ኪሎ ሜትር እንዴት መጣካል? 3500 ሜትር ሲቀነስ 1200 ሜትር ይመጣል። ስለዚህ 3500 ሲቀነስ 1000 ሚሰጠን መልስ እንት ነው 2500 ሜትር ይሆናል። ይሄን ደግሞ ወደ ኪሎ ሜትር سنቀይረው ወደ ኪሎ ሜትር سنቀይረው ምን ይሆናል? 1 ኪሎ ሜትር ማለት 1 ኪሎ ሜትር ማለት 1000 ሜትር ነው። ስለዚህ 2500 ሜትር ማለት ስንት ኪሎ ሜትር ነው? ክሪስ ክሮስ እናረጋው እምናገኘው መልስ 2.5 ኪሎ ሜትር ይሆናል ማለት ነው። ስለዚህ 2.5 ኪሎ ሜትር ሲካፈል ለግራውንድ ዲስታንስ ይሆናል ማለት ነው። 25% ማለት 2500ኛ እኩል ይሆናል 2.5 ኪሎ ሜትር ሲካፈል ግራውንድ ዲስታንስ። ስለዚህ ሮድ ሌንግዝ ማለት ግራውንድ ላይ ያለውን ዲስታንስ ምን ያህል ነው ማለት ነው። ስለዚህ ይህን ክሪስ ክሮስ እናረጋው 100 ሲባዛ በ2.5 250 ይመጣል። 250 ሲካፈል ለ25 የምናገኘው መልስ 10 ኪሎ ሜትር ይሆናል ማለት ነው። ስለዚህ 10 ኪሎ ሜትር ማለት የመንገዱ ርቀት ነው ማለት ነው። በሁለተኛነት የምናየው what is the length of the railway? Gradient of car የሚለው ቦታ ላይ gradient of railways ወይም gradient of train እኩል ይሆናል altitudinal difference over ground distance. Gradient of car የሚለው ቦታ ላይ ምን እናደርጋለን? Gradient of train እናደርጋለን። እቺኛው car የምትለዋን train እናደርጋታለን ማለት ነው። So gradient of train እኩል ይሆናል altitudinal difference over ground distance ይሆናል ማለት ነው። ስለዚህ gradient of train ደግሞ ስንት ነው? 2% ነው። እኩል ይሆናል 2.5 ኪሎ ሜትር ሲካፈል ለግራውንድ ዲስታንስ። እንግዲህ altitudinal difference ቅድም እንደሰራ ነው አይለያይ ማለት ነው። 2% ማለት 200ኛ እኩል ይሆናል 2.5 ኪሎ ሜትር ሲካፈል ለግራውንድ ዲስታንስ ማለት ነው። ይህን ክሪስ ክሮስ እናደርገው 250 ሲካፈል ለ2 100 ኪሎ ሜትር ይሆናል። ስለዚህ ሬልዌይ ሌንግዙ ስንት ነው ማለት ነው? 100 ኪሎ ሜትር ነው ማለት ነው። ይሄ ምን ያሳየናል? በሮድና በሬልዌይ መካከል በከፍተኛ ደረጃ በግሬዲየንት አፌክት የሚደረገው ሬልዌይ ነው ማለት ነው። ምክንያቱም ዝቅተኛ የሆነ ስሎፕ ተፈልጎ መንገዱ ስለሚዘረጋ ማለት ነው። በሶስተኛነት የምናየው what is the gradient? የመሬቱ ተዳፋትነት ምን ያህል ዲግሪ እንዲሁም ምን ያህል ፐርሰንት ነው የሚለውን እናያለን። If the map distance equal to 10 cm and scale is equal to 1 to 50,000. ስለዚህ gradient እኩል ይሆናል AD over MD. AD እኩል ይሆናል 2.5 ኪሎ ሜትር ሲካፈል MD 2.5 ኪሎ ሜትር ቅድም በሰራ ነው መንገድ እናገኛለን። map distanceአችን ደግሞ ወደ ground distance ለመቀየር scale is equal to map distance over ground distance. ስለዚህ ground distance is equal to map distance ሲካፈል ለscale ይሆናል ማለት ነው። ስለዚህ 10 ሴንቲሜትር ሲባዛ በ50 ሺ ሴንቲሜትር በ50 ሺ 50 ሺ 500 ሺ ሴንቲሜትር ሲባዛ በ1 ኪሎ ሜትር ይሆናል። ይሄ ማለት ምን ማለት ነው? ስኬል እኩል ይሆናል map distance over ground distance ይሆናል። ዘን ዋን አርገን ክሪስ ክሮስ እናርገው ground distance ለማግኘት ምን እናደርጋለን ማለት ነው? ground distance እኩል ይሆናል ground distance እኩል ይሆናል map distance over scale እናደርገዋለን። እንግዲህ ground distanceአችን GD እኩል ይሆናል map distance 10 ሴንቲሜትር ሲካፈል ለ50 ሺህ over 1 ይሆናል ማለት ነው። ስለዚህ ባጭሩ እንደዚህ አድርገን እንሰራው እንችላለን። ወይንም የዚህ ቦታ scale ground distanceን ፈልግ GD እኩል ይሆናል
10 ሲካፈል ለአንድ 50 ሺኛ እናረጋዋለን። ዘኔ 50 ሺ መቶ ይሄን 10 ሺ 10ን ሲያባዛው ምናገኘው ቁጥር 500 ሺ ይሆናል። ስለዚህ አንድ ወደ ኪሎ ሜትር ስንቀይረው 50 ሺ ሴንቲሜትር ሲባዛ በኪሎ ሜትር ሲካፈል ለ100 ሺ ሴንቲሜትር ሴንቲሜትር በሴንቲሜትር እናጠፋዋለን። ሴንቲሜትር በሴንቲሜትር ስናጠፋ እንዲሁም 50 በ50 ስናጠፋው 5 ኪሎ ሜትር ይመጣል። ማፕ ዲስታንሳችን ወይንም ግራውንድ ዲስታንስ ኦን ዘ ግራውንድ 5 ኪሎ ሜትር ነው ማለት ነው። ስለዚህ ግሬዲየንት እኩል ይሆናል 2.5 ሲካፈል ለ5 ኪሎ ሜትር ይሆናል። ይሄን ስናካፍለው ግሬዲየንታችን 1/2 ይሆናል ማለት ነው። ይሄ ማለት እንዴት መጣ ካል 2.5 ሲካፈል ለ2.5 1 ይመጣል። 5 ሲካፈል ደግሞ ለ2.5 5 ሲካፈል ለ2.5 2 ይሰጠናል። ስለዚህ ግሬዲየንታችን 1/2 ይሆናል ማለት ነው። እኛ ግሬዲየንት 1/2 ይሆናል ማለት ነው። ይሄ ወደ ፐርሰንት ስንቀይረው ስንት ይሆናል? ግሬዲየንት እኩል ይሆናል 1/2 ሲባዛ በ100% እናረጋዋለን። በሁለት አንድ በሁለት 50 ይመጣል። ስለዚህ የዚህ ፐርሰንቴጅ 50% ነው ማለት ነው። ዲግሪው ደግሞ ለማግኘት ምን ሰራው? ያገኘነው ግሬዲየንት 1/2 ሲባዛ በ60 ዲግሪ ስናረገው የዚህ ቦታ ዲግሪ ስንት ይሆናል ማለት ነው? 30 ዲግሪ ይሆናል ማለት ነው። ስለዚህ እንዳጠቃላይ በአንድ ቦታ ላይ ያለ ግሬዲየንት ሮድ ሌንግዝ እና ሬልዌይ ሌንግዝ በዚህ መንገድ ካልኩሌት ማድረግ እንችላለን። ስለተከታተላችሁኝ አመሰግናለሁ። ቀጣይ ያለውን ማጠቃለያ ወይንም ሰመራይዜሽን እንድትከታተሉ በአክብሮትና በትህትና ጠይቃለሁ። ቴንክ ዩ።